ወደ ኢትዮጵያ ወይስ ከኢትዮጵያ ውጪ መሄድ ፈልጋዋል? እንግዲያውስ በተመጣጣኝ ዋጋ የአውሮፕላን ቲኬት፣ የማረፊያ ቦታ ወይም ሆቴል ሶደሬዋን ላይ ገብተው ይዘዙ። የሚቀበሉት ሰውስ ይፈልጋሉ? ሶደሬዋን ላይ በመግባት ጋይድ ወይም ሹፌር ብለው ይጠይቁ። ለቤተሰብና ወዳጅ ዘመዶ የሪዞርት ቦታዎች፣ የመዝናኛ ቦታዎች፣ የውበት ሳሎን እንዲሁም ሌሎች አገልግሎቶችን ሶደሬዋን ላይ በመግባት መርጠው አገልግሎቱን ይግዙ። ቀድማችሁም ቦታ ሲይዙ ደረጃውን የጠበቀ ቤት ወይም ክፍል ያከራያሉ? ቤቲንግም ሀገር የምትኖሩ ኢትዮጵያውያን የምታከራዩትን ቤት ወይም ክፍል ሶደሬዋን ላይ በማስመዝገብና ቤቱ ለኪራይ ክፍት የሚሆንበትን ቀን በመምረጥ ለተከራዮች አቅርቡ። ደንበኞች ሶደሬዋን ድረገጽ ላይ ክፍያ በመፈጸም ክፍሉን አስቀድመው ቦታ በማስያዝ ይከራያሉ። በቋሚነት በወር ክፍያ የሚከራይ ክፍሎችንም ሶደሬዋን ላይ በነጻ በማስገባት ተጠቃሚ ሆኑ። ሶደሬዋን ني سامو كنفروتش ليلا كرمسا سيسمو ساي اممي نو تاديا يهي من مردو نو يمسراش نو تاديا مامتا مامتا باش كيهي اكاكو من مكاكل بيت بوتا تفا تشون ده تادس انا مي ساري اسيوا له كوتشبل نكاو ለማትረጋግጥ እና ቆመን እንጠብቀው ፍትህ አለ ማለት እንችላለን። አዎ ከወዳኛ አሁን ዋሹ ሙቱላ። እኔ ታዲያ ምን ቤት ነኝ? ለሀገሬ አንድ አሻራይ ለማስቀመጥ የተከሰተ ባለተራ ባለተራ። አሎ ተነስተሪ አዲሱ ነህ? አዎ ፊልም ለመስራት ፎቶ ልከልን ነበር። አዎ እሺ ተረጋጋ። ምን ያጣደፋል? ለማንኛውም ካስተር ገናል ዳይሬክተሩን አድራሻ ሰጣለሁ ዘውት ይዳለን። ዳይሬክተሩ እንዳታስቸግረው የሚለን በሙሉ አድርገሽ ምንም ወኛ ሰራለታለሁ ብቻ ዛፉን አይበለኝ። ዋናው እኮ መታየት እኮ ነው። አንዴ ፊት ከተገረፈ እኮ በቃ መተኮስ ነው። ዛፍ ምን ትወና አይደለም እንዴ? አረ ነው ነው እንዴ? ለምን ዛፉን አይደለም ለምን ግንቡን አይለኝም? እሰራዋለሁ። በቃ አድራሻውን ልክላለሁ። እሺ እንዳታረብት። እሺ ይወለ ቢሮአችን የተደራጀ ፕሮፌሽናል በተለያዩ ፋይሎች ተሟላ ቢሮ ነው ያለን። እንዳታሳፈረን። በቃ ካስታረከኝ መዳን ያለም ካስቲ አርግ። እሺ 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 ስንቱን ፍይ መሳረግም ስንቱን አሳየሽኝ። ከኔ ይመጣል አላልኩ? አቤት። ወይኔ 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 መጣውንሻ አርንቃቹ ቤቴ ፖስተራቹን የለጠፍቷ ነውች እንዳለ ከዚህ በኋላ የኔን ፖስተር ቤታችሁ ትለጥፋላችሁ። አለቀ ግሩቬርላስ አራባክ። እሺ ሰለሞን ወካለ መጣውልሽ። ታሪኩ ባባ ተጫወትክብን ተጫወትክብን ካሳውን ፍሳ ቀለልክብኝ። አዳሜ እንዳለ ፖስተሬን ቤትሽ ትለጥፊያለሽ እንደለጠፍኩሽ ትወናና ሳይያለ ከዚህ በኋላ። አረ እንደው አንተ ልጅ እማዬ ተይ ተይ ከዚህ በኋላ ማኔጀሬን አናግሪው። ወይ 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 ትወና ወይ ትወና ፈመስ ወዴት ነው ከላፊ? ፊልም ልሰራ አለቀ። ወይ ቡና አንተ እንጀራ ቡና ልበጥስ? እማ የኔና አንቺ ከዚህ በኋላ ምን እንገናኘው? በቴሌቪዥን መስኮት ብቻ ነው። ወይ ቡቻ ፊልም ልሰራ ነው ማዬ።
አንተ ዘንድሮም በቃ ጀርባ ልታስገረፈት ይሄን ነው? ማሽኑ ቢት እንድታስገረፈ አጃቢ መሆን አይሰለችም እንዴ? እናንተ አላችሁ አይደል ወደዚህ ምድር ራስ ውስጥ መጥቶ አጃቢ ለመሆን የመጣችሁ? አረ ባክ የኔ ለካሜራ ጀርባ መጥተህ ይገርማችኋል እንዴ? እናንተ እኮ ህይወት ጀርባን ሰጣችኋለች እኮ። ምን ነው የማይናገረው እንድንገብታ መንቋርፋችሁ? እናንተ ተዋናይ ከመሆን ማለት ነው እንዴ? ባፍንጨ ይበቃሽ። ዝም በል ጥበብ ትፋረድ። ስማ ዛሬም ለጀርባ ነው አይደል ምትሄድ? አረ ይቅርብ። ጀርባና ፊት አይለኝ። አሜን። የኔ መድኃኒዓለም ጀርባህን አይቶ እናትህ ደህና ዋልክ ይበሉ ፊት መስሏቸው። ዛሬ እንኳን ፊቴን እስቲ ፊቴን ፊት አለኝ አይደል የሰጠኸኝ? አንተ የሰራው ፊት እኮ ነው። ምን ማን ሰው አልሰራው ማን አልሰራው? እንዴት ነሽ? ደወሉን? እናትህ ዛሬ ቢሮ አይገቡም እንዴ? ዛሬ ቢሮ ተረኛ ነኝ። ቆመት ቀራለ ወይስ ይክና? አሚን ይችላል። ስንት ገጽ ነው? አንድ የምትለው ነገር የተሳሳች ጋር ለምን ወንድሜ እናገራለሁ እኮ ብዙ አይደለው ዘላለም ዘላለም ይችላል። ካሜራ ዝግጁ። ጀርባን ሳውንድ ሮሊንግ ሳውንድ 04C4 እኔ ምንሽ ላንቺም ቢሆን እኮ ጥሩ አይደለም። ሴት ልጅ ነሽ ትንሽ ደበቅ ማለት ጥሩ ነው። ፊት ለፊትሽ እንዲህ ከሚቀረጽ እኔ እሱ ጋር ሆነና አንቺ እዚህ ጋር ትነ ደፋር። ለስንት ችግር ነው ይሄንን ቦታ ያገኘሁት? 11 ሰዓት ነው የሚቀመጥኩት። ለዚህ 11 ሰዓት አይ እንዳወራርሽ እንኳን እዚህ እዚሁ አድርሽ ነው የምትለሽ? ምን ችግር አለው ቦታ ብንቀያየር? ምን ትልቅ ነገር ቁም ነገር አረሽ? ይመልሽ እንዴት ነው? እኔን እየቀረጸኝ ነው አይደል? እኔ ፊት ጋር ነው። እኔም ማቀው የኔን ፊት እየወሰደ እንዳለ ነው። አንቺ እኮ ዝም ብለሽ ፊትሽን አሳይተሽ ሌላ ነገር ውስጥ ለመግባት ነው። እኔ እኮ ጥበብ ጠርታኝ እኮ ነው። አዲስ ና እባክህን እፈልግሃለሁ ብላ ጥበብ ጠርታኝ የመጣው ሰው ነው። ለጥበብ የተፈጠርኩ ሰው ነው። እንዳትታወቂ አርባ ፊልም ሰርተሽ ፊትሽ አይያዝ፣ ስምሽም ፊትሽም አይያዝልሽ። አፍንጫሽ ማጅራት ይሁን፣ ፊትሽ ጀርባ ይሁንልሽ። ሂጂ አታፍጪ። እንደውም አትታይ። ገረመሽ? ፊት ነው ያመጡት። እባክህ ውጣ ውጣ ውጣ። ምንድን ነው? ምን አይነት ሰው ነው ያመጡት? እኔ ማትውጣበት እኔ መለዛዛ። ውጣ አንተ ራስህ ውጣ። ጀርባዬንም ቢሆን ሳልቀረጽ አለ ዳይ ውጣ አለው። እንዲ አሁንስ ወጥቻለሁ። ጀርባዬን እየተረስ ዳይ ማትውጣበት ዳይ። እንዳትናገርኝ አጮላል። ጥበብ ትፍረድባችሁ። ሌላ ምን እንዳለ ደግሞ ልታወቅ ነው። ምን ተገኘልኝ? ይሄ መቼ ነው? በቅዳሜ ቅዳሜ የተላለፈውን ድራማ። ወይኔ አውቀዋለሁ። እዛ ተቡ እንዳትሉኝ። ለመሆኑም ታያለህ? አዎ አውቀዋለሁ። አዎ እዛ ላይ ቦታ ተገኝቶልሃል። ደስ ይለኛል በጣም በጣም ነው የማመሰግነው። ለመቼ ነው? ለዛሬ ከሰዓት። ምን ነው አይመችም እንዴ? ማይመች ከሆነ በጣም ብዙ የሚሰሩ ሰዎች አሉ። ገባ? እኔ በጣም ብዙ ሺህ ሰው ማሰራት እችላለሁ። አረ ይመቸኛል። የት አባት ሄዳለሁ? ይመቸኛል፣ መጣለሁ። ዘንጠ ሙሽራ መስለን የምትወጣው የቢሮአችን አሰራር ባለፈው እንደነገርኩ ነው። ታውቃለህ አይደል? ኪክ ብዬ ዘንጬ። እሺ ፕሮፌሽናል የሆነ አሰራር ነው የምንሰራው። ስለዚህ ምንም አይነት ዲሲፕሊን ግድፈት እንዳላይብህ። እሺ ዘንጣለሁ፣ ዘንጣለሁ። ደግሞ እንዳታረብድ። ቻው ቻው። ሰላሞን መጣው። የትኛው ቴብል ላይ ነው? መጣው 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 አላቸው። እማዬ ሶፋውን አንሺ፣ ሶፋ ልቀይር ነው። እማዬ ይኸው ይኸው እማዬ ይኸውልሽ፣ ይኸውልሽ ተደወለ እና ለተከታታይ ድራማ እንፈልግሃለን አሉኝ። እሰየኔ እሰይ ፈጣሪ ልጅው አቅልጭው ጭጨባ የለም አባዬ።
ይሳ አምላኬ ምን ይሳ ነው አጣሪ ይሄ ላንቺ ነው ቆይ ለጥላት ዝም በይ ለተከታታይ ድራማ ተጠራው ለተከታታይ ድራማ ማዬ አባዬ ይሄው ጥበባቶ ንምጣ ከፍታ አይደለችም አልከኝ ለኔ ግን ትዳሬ ነሽ ተጋብተናል ይሄው ተጋባል አንድ ሆነናል እኮ አልገባህም አንተ አልገባህም ዘንጣና ታዲያ ፈጣሪ ዘንጣ ምን ይሳ ነው ዘብየቅ ከየነም ሄደው ዘንጣ ወጣች ዘንጣ ምን ይሳ ነው አላላከኝ በቃ ይኸውልህ በእኛ ሙያ ኮንቲኒቲ የሚባል ነገር አለ። ተከታታይ ስለሆነ ዛሬ ተቀረስክበት ነገ ያስፈልጋል። ስለዚህ ብዙ አትነካካው። አንዴ ተቀረስክበት ፊት መቀጠል አለበት። እ? እሺ። አሁን እኮ ለምን እንዳስተካከልክ ምታቅ አንተ ራስህ ትገረማለህ። ቅዳሜ ማታ የሚተላለፈውን ተከታታይ ድራማ ታቋለህ? አሁን ልቀረጽ ልሄድ ነው። ኧረ እባክህ። አዎ። ከዚህ በኋላ አንገናኝም የኔ ጌታ። አመለጥኩ። አመለጥ ካብረኝ አጠገብ ያሉ ሰዎች ተቀላላ አመለጡ ከዚህ በኋላ በዚህ ነው እንገናኝ አኔ በስስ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 ስ
ውስጥ ነው ያለሁት። እናንተ ሟርተኞች የጀርባ ቅማሎች ናችሁ። በእናንተ ሟርት የመጣ እስከዛሬ ድረስ ፊቴን ልቀረጽ ይየርኩ ጀርባዬን ስቀረጽ ከርሚያለሁ። አሁን አለቀ። ቁጭ ብለህ ድንጋይ ላይ ድንጋይን ያሞክ እከክ ምድረ አካካ ዛሬም ቁጥራ አረ የርክናሽ አንተ አላፋብን እኮ አረ ቁራ ተለና ወደ ዋና ከጸባራ ሄደ። አዎ ወደ ተቀማጭ ማነች ይወል ይስማኝ። እሺ እንዳንቺ ያለ ቆንጆ ወጥቦኝ አያውቅም። ትላታለህ ከባሽ ቁራ ብለ። እሺ እሷ ምንም መልሳሰጠ። አረ አንተ ዝም ብለ በጣም ነው ማከዘ በነገራችሁ። ቴንክ ዩ እሺ አርዲ ጉድ ሸርች ነው ያሰረሽ። እንዳንቺ አይነት ቆንጆ አይቻላቅም ልበልን? ካትካት ባከ አስተካክለ ስራው። እሺ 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 አንድ ድልስት። እንዳንቺ አይነት ውብ ቆንጆ አይቻላቅም ልበል ይሆንን? ካት እሺ በስራት ሰራለሽ። እሺ በስራት ካት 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 ወይ ወይ በእግዚአብሔር በእናታችሁ አንዴ እቺ ይሄም ሲኖ ነው እቺ ከዚህም ለምን እንደነም መስቁት አዲስ ሰው ሲመጣ አባክ ምንድነው ትቀሉብን አላችሁ እኮ አድናቂሽ ነኝ አንቺ ቺርኩስ ፈምሽ እንገናኝ እዩ ፊቴን እንዳትረሹ እናንተ ያላችሁ ቤት በቁ ዘላለም እናንተ ናችሁ ምሰጥ አገኝሻለሁ እሺ ስልክሽን ስጪ እንግዲህ ዛሬ በቴሌቪዥን ልናይክ ነው እንዴ እንግዲህ እንደረጋ ግን ይሄን ተከታታይ ድራማ እኛ ቤት በእኛ ቴሌቪዥን አብረን ቁጭ ብለን ብናይ በጣም ደስ ይለኛል አንተን ካስደሰተሽ አብራችኋለሁ። ደስ ይለኛል። በጣም ከባድ ነው ግን ሁኔታውን የቀረጹትን ሁኔታ ሳይውት እንደ አዲስ ፕሮሞሽን መስራት ፈልጓል። ምንድነው መሰለሽ ይሄ ተከታታይ ድራማ ከዚህ በኋላ እንደገና እንደ አዲስ ጎልቶ የሚታይ ይመስለኛል። አሁን ምን ብለው ማስተዋወቅ ያልሰሩ እንዳሰቡ ታውቂያለሽ? ይሄ በጉጉት የሚጠበቀው አዲስ ተከታታይ ድራማ እንደ አዲስ ሊቀርብላችሁ ዝግጅቱን አጠናቋል። አዲስና ነባር ተዋናዮችን በማቀናጀት በተለይ ይሄ ወጣት አዲስ ተዋናይ ብለው የነፊት ፍሲ የነፊልም ግጥም እሚል ይመስለኛል። ዛሬ የልጅ ድራማ በቴሌቪዥን ይታያል። ለእናንተስ ቢሆን ልጃችሁ አይደለ? በሉ ነው ይሄ እንደገድ መስለሽ ነው ያገር ተዋናዮች እኮ ያሉ የኔ ብቻ ለብቻ እንዲነጥለው ይሰጥ ታላችሁ እንዲግጥም ሰይበሉት ሰይበሉት
የሀገሪቷ ኪነጥበብ እንዲህ ነው የምትሸርዛት። ባብነት ትይንት አረላስ አባዬ እኔ ምን ታኛለ ባላ ታኛለ እንደዛ እንጂ አሁን ያንን ነው እንዴ? ይኸው ሊመጣ ነው። ሐሳባችሁን ሰብስቡ። አጭር ስለሆነስ ሊያመልጠን ይችላል። እማ አባዬ በቃ ሊመጣ ነው። ሐሳባችሁን ሰብስቡ። አጠር ያለች ነች። መጣው ሊመጣ ነው። ይኸው አንቺ ያለው ቆንጆ አይቻለሁ ለበል ይሆን ወይ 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 ትዮርቄ መዳን ያለም አሁን ልጅ አወራው እኮ የኔ ነው። ይኸው መድሃን ያለምን ትዮርኪ አበይ እኔ ነበርኩ እኮ ቆርቆረጥ። አረ ባካችሁ ቡና ጠጣችሁ ትሄዳላችሁ። ደሞ በለላይ ልጅ መክሊትን ፈልግ። ይሄ ላንተ አይሆንም። አይ ነት ነው ለጥም ፍታው ማዝራብኛለች። አንድ ቀን ሰውናል ወይ እንዴ ለናደር። አረ ሄሎ። አቤት። አይ ተውን ተውን በቃ። ከኮረስ አቅም እንኳን ለአንድ ሰከንድ ፊቴ ማሳየት ካቃታችሁ ምን አደርጋለሁ? ጀርባዬን ጨረሳችሁት። ጀርባዬ ያለቀ፣ እድሜ ያለቀ። ይቅርብኝ በቃ ከዚህ በኋላ። በቃ ተውት ተውት ይቅርብኝ። ሳይ ሳይ ጠንካራት መስለኝ ነበር። ምን ይሉንም አርቲስቶች ኢንተርቪው ላይ ተገፍተን ተንቀለን ምን እንተርበ ነው ለዚህ ድረስ ነው ሲሉ ማን ያውቃል። ድንገት እኮ ጣፍለም ምትቀይረው የስልክ ጥሪልቱን ትላለች። ስለዚህ ይሄን ስልክ አንስተው ደውል ደውል ወንሽ ደውል ማን ያውቃል። አሎ ደህና አላችሁ? አሁን እችላለሁ ልምጣ? አይ ቻልኩ። ወይ አሁን ቻልኩ አሁን ቻልኩ። እሺ የት ልምጣ? ተመቸኝ እዛው። እሺ እሺ። አሁን አንቺ እኔ ታናሽ እህት ነሽ? እኔ እኮ ደንስ ምንም እኮ አይገባኝ። ይኸውልሽ ዛሬ በትወና አኩራሻለሁ። ወይኔ እንዴት ነው እየገባው ነው? ዙር በቃ በእናትህ። ጀርባ ነበር እኮ ጀርባ። ዙር እና ሩጥ። ኧረ በእናትህ ሩጥ። ዙር እና ምን አለ ፊቴን ቅረጸኝ። ምን ይሰራልኛል? ሉዳ ዙር ተዋ። አይ ሂድ በቃ ዘርን ነው ዘርባን አይጥ ይለው ዘላለም ዘርባን እያስመታው ይችላል። ካሜራው ራሱ የጀርባ ቀማል ነው። የሰፈሩ ልጆችም የጀርባ ቀማሎች። እዛን ቻሩ ወረረስማ እንዴ ተራስ ትልቀቀስ። አረ ላሽ ምንድን ነው ፈጣሪ? እንዴ ለአንተ ነው እንዴ ሁሉ ግርግርና ሩጫ? እኔ መቼ አወኩኝ? ሰብሰብ ተከባበርት ይላል። ሁሉም ሰው ገብቷል እንዴ? የፖሊስ ልብስ የለበሰውስ ልጅ የት ሄደ? የፖሊስ ልብስ የለበሰው ወደዛ ነው ሄደው። ኧረ በስመ አብ በእናታችሁ ዝም ትላላችሁ እንዴ? ልብሱን እኮ ይዞብኝ ሄደ። ሂጂ ይዞና ሁሉ በል ወንድሜ። ወንድሜ ምን ይመስላል ፊልም ይዤ መጥቻለሁ መሰለህ? አንተ እንደምትወደኝ እና ያመጣሁት አክሽን ፊልም ትወደኛለህ? ይህን ነው አላስገባና አብረን እናያለን።
እኔ ከዚህ በኋላ ፊልም ማየት መስራት ማለት በተለይ ያማርኛ ፊልም ምን የሰሞኑ ተለየ? እኔን ስሚያዘጋ ምን ተገኘ? ቴም ባክሽ እኔ አሁን ሰለቼ አንዳንዱ ድንገት ፊልም ሰርቶ ዝነኛው ነው አለ እንደኔ አይነቱ የተረገመ ፊት ያዘ ከንቱ ዘላለም ይኸው 80 ምናምን ፊልም ሰራው ጀርባዬ ብቻ ነው የሚታየው አንድ ቀን ፊት ታይቶ አይታወቅም ባለፈው አንዷ ምን አለች ይሄን ጀርባ የት ነበር ማቀው አለች ጀርባ ጀርባ ነው በምን ይለያል አንድ ቀን አፍቃሪኝ ሳልሰራ እዚህ ሀገር ውስጥ የኖር በዚህ ዕድሜ ነው ሮማንስ መስራት ያለብኝ። ታዲያ በስ ብሽ አፈቅርሻለሁ እያልኩ ልሰራ መቼ ነው የምሰራው? ማን ያውቃል? ይህንንም ቀን ታስታውሰው ይሆናል። ሰማይ አጥር ትሆንና እችን መንደርና እችን አሮጌ ቆርቆሮ የምትናፍቅበት ቀን ይመጣል። እኛም አዲስ ከዚህ ሰፈር ነው የወጣን እያልን በኩራት እናወራለን። የምርሽን ነው? እንደ ወንጌል የሚሆን ይመስልሻል? በደንብ ባንተ ተማመናለሁ። ስለምትተማመንብኝ ነው ከጎኔ። አዲስ ወያባይ ፈልገኝ ልጄ። ሁኔታው ሁሉ ሰሞኑን አላማረኝም። ወደፊት ምን ለመሆን ነው የምትፈልገው? እኔ ነው እና መንፈስህ ነው? መንፈሴ ከኔ ጋር ቢያወራ ጥሩ ነበር። እኔ ብዙ ካለኝ ወደኋላ ነው። ወደፊቴንማ በላውት። ምክንያቱም በላይትና በካሜራ ስለተጠጣው የነበርኩት ጀርባዬ ነው። ጀርባዬ ወደፊት ግድ የለም አታስፍ። ምንም ነገር የለኝ ልጄ። ወይኔ ለምንም ነገር ጽናት ያስፈልጋል። አቅም አንተ በኋላ ፈሰስ ነው። ጠዋት ተነሳና ጥበብ ነች ህይወቴ ትላለህ። ድንገት ደግሞ የቡናና የጎርጊስን ጨዋታ ስታይ ደጋፊው ሲያብድላቸው ለእግር ኳስ ነው የተፈጠርኩት ትላለ። ምን ነው ልጅ አይሰለችህም? እኔ ሳይደግመኝ እናንተ ለምን ይሰለቻችኋል? እንደ ውድሉን አላገኘሁም እንጂ አሳያችሁ ነበር ለዚህ ቤት። ልጄ በእድል የሚሆን ምንም ነገር የለም በስራ እንጂ። ተው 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 አባዬ ተው። ካሜራ ኤዲተር ጋር ትጋጫለህ እ አደራህን። እነ ዘወለቶሪ እነ ቢንጎ እነ ፈጣለቶሪ የወጡት ለማን ነው? ለኢትዮጵያ ህዝብ አይደል እንዴ? በእድል አይደል እንዴ ህይወታችሁ የተቀየረው? አሁን ከማይነካ ነገር ጋር ተነካካ። ጥበብ በሯን ገርበብ አድርጋ ከፍታልኝ እየጠበቀች ነው። ሊድላታው ዝግ ይበላት። ካልጠፋ ሰው አንተን የሚጠራ ይጥራህና ከንቱ። እዚህ በዚህ ሰዓት ላይ ዝግ ይበላት ብላት እንዲሁም ከርችማብ። መቼ ነው ልብ የምትገዛው አንተ? ያው ተረቱን ተረታችሁት የለ በአርባ ዓመት ይሆናል። የአርባ ዓመት ሲሞላኝ ይገዛል ወይ የሚሸጥ ቦታ ካለ ለነው አላባኝ። ይዛልኛላ ይሄ በእናንተ ትቆ ገና ተመርሽ ስትመረቂ ድረስ 3 አመት 4 አመት እስከዛ ድረስ ልብስ ተሰቅሎ ቋንጣ ይሆን ነው። ዩን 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 ነው ወንድሜ ትገዛልኛል አይደል? አይ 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 ካላችሁበት ሆናችሁ የቪዲዮ የመከራ አገልግሎት ስጡ ወይም ባለሙያ አማክሩ። የጤና ባለሙያ፣ የህግ ባለሙያ፣ ሳይኮሎጂስት፣ የጋብቻ አማካሪ፣ የምግብ የስፖርትና የጤና ባለሙያ እንዲሁም በየትኛውም ስራ ላይ የተሰማራችሁ ባለሙያዎች በመላው ዓለም ለሚኖሩ ኢትዮጵያውያን በቪዲዮ የተደገፈ የምክር አገልግሎት በመስጠት ተጨማሪ ገቢ ያገኙ።
የምክር አገልግሎት የምትፈልጉ ባለሙያዎች እንዲያገኙአችሁ በጽሑፍ ማስቀመጥ ትችላላችሁ። sodareconsult.com ድንገት ፖሊስ ያ ለጣላቱን ጥሩ ነው። አቤት ሲንታ ለቃ ይሆን ሆፕ አርባ ለቃ አዲሱ ተጠንቀቅ የዝጋና አሳርፍ ይሄው አለቀልኝ ዛሬ ጣላት ያው መጣውን ወረቀኝ ዞር በነገራ ሆፕ ሆፕ አንተ አለን ተበተን ዘረ ከዚህ ተሰብሰብ አንተ ጠረምሰኛ በላው መጣለ ودانا هيت كنت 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 ودا في طلع وجع وجع دم وديت على بالك انتي صوتك دم وين ديونه زاري ازاغا تبتن اي كغني تمي شوف ترى ازاغا يالنا وتا تبتن تا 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 اسرع لك ولا كيسون ها ودانا ودك طب لا زاري غوشلو غوشلو يالنا وتا يالنا وتا اي تبتن ازاغا اسرع لك ኮማንደር ሰርፍ ዛሬ ነው ወደ ስራ ከዚህ በኋላ ስራን ፈታ ወደ ስራ ነው በሪክና አቤት ስራ ለሰርቪስ ሾላ ቀሪው ሰላም ነው አባቢ ለደህንነታችሁ ዘብን ቆማለሁ ሰብሰብ ለደነት ስንል ፍተሻና ከሄዳለ አንተ እኮ ሴት አይደለም እንዴት ነው ትፈትሽ እንዴ እንዴ ዳርሙላብሽ እሺ ወደፊት እጂ ወደኋላ ተመለሽ አትደናበሪ ሆፕ እንደዚህ በይ እንደዚህ የዝግዝ ሰብሰብ በይ ወደኋላ ለጠጥ ከዚህ በላይ እጅሽን እንዲህ አርጊ ሰምሰማ ወደበይ ሆፕ ሆፕ አአ ሸት ለደምነት ሹክ ሱካ ሹካ ማንካ ሰምሰም አ ለልታ ደማካርጊ ለልታ አውጪ ስልክሽን አውጪ ቁጥሩን ተናገሪ ቁጥሩን አዎ 09 13 እሺ ዘዘጠና እሺ ወደ ቤት ሸጂ ፎክሶፕ አንተ አቤት ጌቴ ጆሮ ያላችሁም እንደዚህ አካባቢ ምን አደረ ህገወጥ ነው ይሄ ስራ ይቁም ንግድ ፍቃድ አውጡ በህግ ተመሩ ብለን አልተናገርንም ተናግረናል ተናግረቷል ግን ያው ስራ ዝም በል አረ ጌቴ ጌታን ሂድና ፈልግ እኔ ህዝብ ማገለግል ፖሊስ ነኝ ገባ መታወቂያ አሳየ ይችላል ስራ ስራት የላችሁ ህጋዊ ሁኑ አሁኑኑ ጭምቦታ ፍርሰን ተጠብቀኝ ፈልጋሉ ተግባባን እይ እኔ ኢፍታ የሆነ አካሄድ አልፈልግም ህጋዊው እይ ህጋዊ አትሁን እንሄ አረጌቴ ዝም በል እዛ አረጌቴ እስካሁን አላፈረስከውም ወሰን ማና ፋት ለንከቁሎ ነው የምትተነከቀው የት የተማርከው እንዴ እንዴ ዳልሞላል አይነዋ ለባ መስሎ ስለታየኝ ያለህን አውጣ አረ ምን ማርሸከልኩም እንዴ አንተ ምን ለባን እንዴ ምን ማሰራው ተንበርከክ ቀን ሙሉ እዚህ ዋል አለ ከተማው በጃችን
ምን ታረጋለህ ደሞ እዚህ? ወዴ ደሞ ለማንም እንዳትመጣ። አረ ይሄን ነገር የታመጣው? እይ የታመጣው ሽ ይሄን ነገር የታመጣው? ለለቱ ባና ተቀብዬ ነው ሌላ ነገር እንዳታስብ። አዎ ለኔ ተሁን በተሰጡ። ዲያዱ የታለ ይሄን ነገር ተጠቅመን ለሚሆነተኛ ፊልም አንሰራበት። ምንድነው የምትለው? ጸባብ እንዴት ልትከፍል እንዳሰበች እሄውል አሳየችኩ። ታሪያ ደሞ እኛ ደሞ ይሄን ተጠቅመን እንውጣበታ። የለፋበት ጸባብ ያስመታት። እነተን እኮ ነው ጥሩ ነው ግን እኔ ብቻ ምን አለ መሰለሽ የተገኘ ነገር እንትቻ ጸጉር ቦርሳ የታዘለ ጻን ሁሉ ይጀነከዋለሁ አንተ ብቻ እየተከተልክ ያዘው ያዘው ትላል ግን ቆይ ችግር ውስጥ አከተንም ምን ችግር እንገባለን ይሁን ልጅ ተሎ ብለ መታመት አርግን የሆነ ሰዓት ላይ ቀጥሎ ምን ልልኩ ነው ተስማማን አረ ሰብሰብ አስበል ወይና ወይ ወይኔ ልስረቅ አንተ ይልበስ ታው እንዴ ስልክ ይሄ ባለቄ ቆሻሻም ላይ ተነቱ ስልክ ነው በእናት አይዞ አንቺ ትቁጭ ወይ እኔ ወደ ቤት አይዞ ሰብሰብ የትም እንዳትሄጂ ዛንተ ሌባ ዛ አይተከፈል ምንድን ነው የሚያረጠ ከሰኔ ያለው እንዴ አልተከፈል ደብረ ሰው ዘር ቆማለ አንተ ምን እንደምናረግ ሂድ ውጣበት ካልፈለክ እኔ ሌላ ሰራተኛ መቅጠር ይችላል ወይ ምን ያልብሲ ምን አንከሸከታል አንተውን ስም ሞትማጥት እንዴ ነሽ? አላ እንዴ ነህ? አላ ስራ እንዴ ነበር? ተይም ባክሽ። ሰዶ ማሳረድ ነው ከሌባ ጋር። ሌባ? ሌባ? ካራክተሩ ነው አሁን የምትጫወተው ሌባ ካራክተር ሌባ እኮ ነው። ወልጭ አለ ሌባ። ወልጭ እስማ ሙሰኛ ነው። አታስቀባጥሪ። ወልጭ አለ ሌባ። ታዩ ተፈኩት። ወይ ወደ ጥናት ይሄንም ጥ ወሬ ካገኘሽ አንቺ አትምጣም እሱ ዝም ብለሽ ይሰራልሽ እሺ ለርሽ እሺ ይሄ እናንተ ኃላፊነት የጎደለው አሰራር ነው ልብሱን በፍጥነት ገበይ እንድታደርጉን ጠይቃለን ያው ተደጋጋሚ ስልኩ ላይ ሞክሬያለሁ ትንሽ የቤተሰብ ችግር አጋጥሞት ወደ ክፍለ ሀገር ስለሄደ ነው እንደመጣ ግን በአስቸኳይ ልብሱን አምጥቼ መልሳለሁ ልብሱን በዚህ ሳምንት ገበይ ማታደርጉ ከሆነ ፊልማችሁንም ይሁን ስራችሁን እስከማሳገድ እንደርሳለን። አልገባህም እንዴ? የጠፋው እኮ የፖሊስ የደንብ ልብስ ነው። በዚህ ሰዓት ምን አይነት ወንጀል እየተሰራበት እንዳለ አናውቅ። ተረጋጊ! አንተ አረባክ እህት ሆናለህ እንዴ? እንጀሮ ተደረስኩብህ እኮ ምን ሆነ አለኝ? እንጀሮ አው መጣ ወጣ ወጣ ሰብሰብ አከ ናና ወቆ ደ ወቃ ናና ናና ብርብር ፈደም አረ የረባ ነገር የለውም ዝም ብለህ አረባ ማረባ ነው ጦር አንዴ ስርከለ አንተም ግን ምን ስምል አታወራ አንተንም ማትረበው ይሄ አይረባ ይረባ ቆንጆ ከደን ለከፈለ አንጀት ከበርን ቻው ደነት ጠረናችን ልዩ ነው የሚሆነው ከዚህ በኋላ ሌባ ነው የምንባለው ቁጭ አርካ አትልከስከስ ላ ይቅርታ እንዴት በዚህ ስልክ አዲስ ማግኘት ይችላል እንዴ ማለበ እኔን አታውቂኝም አንድ ስራ አብረን ሰርተን ነበርና አጋጣሚ በዚህ ስልክ ደውሎልኝ ነበር። አሁን ለስራ ፈልጋችሁት ነው? አይደለም በጣም አስፈልጊ የሆነ ልብስ እሱ ጋር አለን። ለስራ ሰተነው ወስደው ነበር። እሺ
ሳገኘው እንዲደውል አደርጋለሁ። እባክሽ በጣም አስፈልጊ ልብስ ነው። እሺ አሁን አንተ ገብ ይለም ሳገኘው አገናኛቸዋለሁ። ፕሊስ ማነው? የለውም ማነሽ? ምን ነው አንቺ? አታውቂኝ? አንኩኩኩ ምን ነሽ? ሰርቄት ያስከሆነም መስለው። ማነው ሰርቄት ያዘው? ምን ሆነ? አታንኳኩም እንዴ? አንኩኩኩ ቤተሰብ ነኝ ብለሽ እንደው እንዲመስስ ሲያሽ ትገበልሽ? በደንብ አታንኳኩም እንዴ? ለማንኛውም የመጣሁት የሆነ ሰው ደውሎ ነበር። የስራ ልብስ ምናምን። ምን አልሽው? የምን ልብስ ነው? ምን አልሽው? እንዴ አንተ ሰው ምን ሆነሃል? ምንም አላልኩትም። ደውልና አናግረው። ለምንድን ነው የምደውልለት? እንደውም ከዚህ በኋላ አንቺ ጋር ራሱ ከደወለ እንዳታነሺው። በሌላ ሰው ራሱ ከደወለልሽ የለም ከሀገር ወጥቷል ዩጋንዳ ነው ወይ? ቆይ እነሱ ልብስ አንተ ጋር ካለ ለምን አትመልስ? ነው ወይስ ልብስ መስረቅ ጀመርክ? ሌብነት ጀምራል? የምን ሌብነት ነው? ምንድነው ልብስ መስረቀው? እኔ ልስረቅ ስል ከልብስ ጀምራለሁ እንዴ? ሌብነት ደና ነገር ቴሌቪዥን ሰርቄ ጉዳ አላሰኝም እንዴ? ታዩ እኔ ጀምር የቆንኩ ስራ ስላለ በሱ በኩል ለማግኘት ፈልገው ነው። እሺ ቆይ ስራውስ ቢሆን ለምን አግኝታችሁ አጨርስላችሁ? ወንጌል አይገባሽም። ስለ አክቲንግ ስለ ትወና አንቺ ምንም የምታውቂው ነገር የለም። ትወና በጣም ጥልቅ የሆነ ነገር ይፈልጋል። ትወና ትንሽ ወሰብሰብ ያለ ነገር አለው። ትንሽ ጫን ገፋ ምናምን ይፈልጋል። እንዲህ በቀላሉ የሚገለጽ ነገር እኮ አይደለም ትወና። ስትገቢ ግን ለሌላ ጊዜ የጎረምሳ ነው ብለሽ ቤት አትናቂው። አንኳኪ የሰውየው ፊት ካን ያልጠፋል። ደም እኛ ልዘረፈናችሁ። አንተ ምን የሆነተኛ ሌባ ነው ያዘማረ? ቢያንስ ማስጣል እንችል ነበር። በጣም ነው የተሰማኝ። ይሄ ማንነት ነው ውስጥ እንዳለ አላውቅም ነበር። ኧረ አዲስ ወደ ስራ ማፈግፈግ የለም አዲስ። አንተ ስነስ አንተ ተው በእናትህ። አሁን እንኳን ተው አንተ። እስኪ አንተ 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 በእናት ለምን ሰው ምን እንደነሰመ? ምንድነው እንደዚህ የሚያስገበግብ ግን? አሁን ተከፍቻለሁ እያልኩ አልነበር? ወይኔ መጣ ግሪ ነበርኩ። ልጁ ያስታውቃል በሽተኛ ነው። ኧረ በጣም ክፉ እየሆነ እንደየተሰማኝ ነው። ተነስ ይመለስለት። አንተ አይደለ ፖሊሱ? በቃ አንተ ራስህ መለስለት። በጣም ክፉ ሰው ነው። ወዴት አሁን ስትንቦጃቦጅ አንድ ፍንጭ ቢወጣ ከስራው እስከ መጨረሻው ማስወግድሃል። እኔም እኮ የራሴን ድርሻ እንፈልጋለን። ይሄ የብዙ ሰው ድርሻ ነው። ያስነጥ እንደዚህ ድርሻ
እጅ ከፍንጅ እንሏለን እኛ ፖሊሶች ይሄን ሁሉ ነገር ሰምቻለሁ እንዴት ነው ወደ ህግ ቦታ እንሂድ ወይስ እዚሁ የሚገባን ቅጣት ተቀጣል የተሳሳተ ቦታ ነው የመጣው ይቅርብ አንተ ራስህ የተሳሳተ ቦታ ነው ንግግርን እየተናገርከ ያለው እንደዚህ አይነት ትክክለኛ ቦታ በህይወቴ መጥቼ አላቅም አሃ ስንት ነው የምትፈልገው የሚገባኝን የሚገባህን ለምላሹ ግን ሽፋን ትጠናለህ እንዴ በደም ሰጣችኋል ሽፋን በሽፋን ነው ማረጋችሁ ያደግንበት ነው ሽፋን ለማበረሰቡ ስንት ጉልላ ስንሸፍን አይደል እንዲያደግነው ደና ማለት ሽን እንደማገኝ እርግጠኛ ነኝ ምን ጉዳይ አለ እኔ እናንተ ከዚህ በኋላ መልስም ተገኝ የባለ ሁለታዎችን አድራሻ አላጣ አትረሳም ጥሩ ነው ጥሩ ነው ደና እንደማገኝ እርግጠኛ ነኝ ደና ምን ነው ፈጣሪ ጥሬና በዛው ፈጣሪ ወይ ለምን አይገለግለኝ ምን ነው ልጅ አይባልም ልሜ እንደነጠቀኝ አላውቅም በሱ ደርሶ ማምን ነው እንደው መድኃኒቱን እናገኝበት ሌላ ዘዴ የለም አይማ ስንት ካሽተን ውጭ ያለው ሰው አፈላልገን እንዳመጣ ነው ያወቅሽ ምን ውጭ ሀገር ልባ ማጣች ቀማኛ ነገሰባት እማ ግን ያን ቃል ግቢልኝ ራስ እንደምትጠብቂ ድንገት ድንገት አጣለ ወይ አበ አንተም ደሞ ሳልብ ሰበስተር አይደለም ይሁን ብለኝ ድንገት ድንገት ወይ ብር ወይ ብር ወይ ብር የስንት ወር ያበየ ደሞዝ እንደከል የኔ ጌታ የኔ አባት አባቴ ልበል አንተ ገንዘብ አመጣ ሰው የሰው ልጅ እኮ ገንዘብ አመጣ ነው ለሱ ገንዘብ አመጣ ኮሮብ ዘነዝኩብ አይገርም አሞከስ አንተ ጥሩ ወዳጅ ምትሆን ቆጥቶ ሰው ለብስኩ ለብሳለሁ ይሄ ፊልም ነው ጀርባዬን ማስቀረጽ ፊቴን ማስቀረጽ ተቀረስኩብ የኔ ረባስኩኒ ብር ለኔ ተሰጠኝ እንደ ሰው አንተ ተሰጠኝ እንደዚህ መልአክ ሱሪ ሱሪ ዛራም ሱሪ ይባላል ብራንድ ነው ሱሪማ ተለበሰ ሱሪ ነው ከልብ በእውነት ማኮራብ ገና ኮራባል ቆንጆ ሱሪ ቆንጆ ልብስ ወይ ልብስ ወይ ልብስ ወይ ልብስ እስትጋውላ I'm not going to be able to do this. እኔ ምን መፈልገው ነበር? እኔ ማላወኩት የራሴ ባክስ ቀልድ ነው አቀለው። እኔ ምን መፈልገው ሶሻል ወርከር ነው። ጥሩ ነው። ደሞ እሱ ምንድነው? ምን አውቄ ማይ? እኔ ዶክተር እንድትሆኝልኝ ብቻ ነው የምፈልገው የኔ ልጅ። አንቺ ሴት አቁሚ። የኔ ልጅ የህግ ባለሙያ ነው የምትሆንልኝ። ህጉ ሳይኖር ስም ጥሩ ነው። ሁለቱም አይከፋም የኔ ልጅ። ለዚህ ነው ሁለታችንም ለማስማማት እኔ መረጥኩት። ማየም አባይም ሰው እንዳግዝ አይደለም ትፈልጉት? የኔን ፍላጎት የታመሙት መርዳት አቅመ ደካሞች ለለት ኩርሲ ያጡት ማገዝ ነው። ለኛ ነው የተማርሽው። ለኛ አቅመ ደካሞች። እሺ አንተ ሰኔ ጀግና ይኸውልሽ መጣ አይተውኝም እኮ። አሁንማ ጧት ወጣና ማታ መግባት ጀምራለሁ። የፊልም ወሬውን ቀራ። ሌባና ፖሊስ እየተጫወትኩ ነው። ለዛ ነው ዋ
ያንተን ነገር ያሳየኝ። ለምን እንደው ወሮ ባሎ ነው የምትናገረኝ አባዬ? ቀለን አታጨለ እንዴ? ምንድነው የሚለኝ? ምንድነው የሚያስፈራራኝ? ምን ሰምተ ነው? ምን ይሆናል አሉ? ደው እንዴ አይባልም አንተ ሰው። ምን ከማጨለም ነው? ቆይ ምን አርግ ነው የምትለኝ አባዬ? እንዴ ለምን ይሆን ከማጨለም ነው? ለሞት ነው እንዴ? ምንድነው የሚለኝ እንዴ? አታስፈራራኝ አባዬ። እያት ልሂድ እኔ እንደው በመድኃኒዓለም ማየት ብልክ ብያት ልሂድ። እንደው እንትን አይመስልም አብታውርሶኝ አብቱን በየመንገዱ ቦሎ ጣጥቶ ያልኩ እኮ ምቦርቅ ነው እኮ መስሎ እንዴ በኩን ወኘ እንድቀር ተጠያቂው ማን ነው? እናንተ እኮ ናችሁ። አንድ ቀን እልምህ ምንድነው ሐሳብህ ምንድነው ብላችሁን ታቀላችሁ። የለም እኮ መድኃኒዓለም በኪነ ጥበብ አይደል እንዴ ያሳደገኝ? አደኩ እንዴ ነኝ እንዴ? ቁልቁል እኮ ተይተቀበረን ሰዎች ነው። አቆም አላቆምም ማየ አላቆምም። ደና ደና አንተ አቆማችሁልኝ እኮ ነው የምትመስሉት። ወሬ ሲጀምር አቆም የምትሉኝ ታሪኩ ይሄ ነው። አዲስ ሰው ወደኛ ተቀላቅሏል። ያውም የፖሊስ ኃይል ነው። ስለዚህ ደና አድርገን ከያዝነው ይጠቅመናል። አለቃ እንዴት ነው ግን በአንድ ጊዜ እንደዚህ እምነት የጣልከበት? ዘወትር በልሜ ሳዩ የነበረ መልአክ ስለነበረ ለወራት ማሳለፍ ያቃተንን በኮንትሮባንድ ያስገባነው መድኃኒት ያሻግርልናል። ይህ እብደት ነው። አንድ ተራ ፖሊስ ነው አላልክም ነበር እንዴ? እሱ ለኔ ተው። ዋናው ፖሊስ መሆኑ ነው። የተቀረው የኔ ስራ ይሆናል። ይሄ ነገር ግን ትንሽ ደስ የማይል ነገር አለው። መድኃኒቶቹ ጊዜያቸው ያለፈባቸው ናቸው። ኪሳራውን እኛ እንወሰድ። በቃ ይቅርብን እንተው ግዴለም። እኔ አይደለም ገንዘብ ያወጣሁበትን ያሰብኩበት ሜዳ ላይ እንዲቀር አልፈቅድም። ዋናው ኤንጅል ፖሊስ በጥሩ ብር እንይዘዋለን። ጀርባውን ለማጥናት ግማሽ ቀን አልፈጀብኝም። እበላለሁ ብሎ ሲንሰፈሰፍ ተገኝቶ ነው ባክ እንዴ ፍልቅልቅ ያልከው? ጥበብ እንደዛ አግብጣኝ እንዳልነበር ዛሬ ዋጋዋን ከፈለች። ቀና ብዬ እንዴ ዳረክች እንዴ ለኔ? አዎ በመጀመሪያ ደሞ ዝክ ልብስ ገዛል። አዎ በጣም ነው ማመሰግናል። ምንም ማለት ይሄ ቀብድ ነው። በቀብድ ነው የገዛውልሽ። ቀሪ ክፍያው ደሞ ሲመጣ ሌላ ገዛልሻለሁ። ግን ፕሮዲውሰሮቹ ብዙ ጊዜ ቀሪ ክፍያ ይከፍሉ ማሉ። ያው አንድ አገሩ ምን ነው? አመሰግናለሁ። አይተናል። ሰላም ለካፍልሽ። ደህና ናችሁ? ካምሽ ደህናት ነገራችሁ? ቴሌቪዥን ደገዘው ፍላት ለጥ ያለ ፍላት ደህና ነው ትየሙን ደስ እንዴት ዋላችሁ? ቴሌቪዥን ድክም ማለ ፍላት ስክሪን ስገዛ አዲስ ምንድነው እሱ? ጥበቡ ለታውን ክፍል አረገችሽ ከፈለች ፍላት ስክሪን ይሄው ለጥ ያለ ያ ቦርጫሙን ቲቪ ለትዮርኬን ሰጣቸዋል። እንዴ እንደላለ እኛ እማዬ ፍላት ቴሌቪዥን ገዛው ትዮርኬ ገባ ወደ ቤት እስቲ ገባ አንተ ገባ አባዬ ፍላት ስክሪን ያሽ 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 በደንብ ያሽ ኦፕ ኤ እንቀይረው እናምጭ አባዬ ብታግዘ ምን ትሆናለህ? ያሽ ይሄን በክብር ያሽ ቀስ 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 ቀይራ ቀይራ አሪፍ ነው። አሃ እንዴ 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 ዩ ሙስኩራሄ አብቹ ሚራሪ ናፍተረሶታሄ
ያከሉ ሃይ ኩቹ ኩቹ ታይ ቻከሩ ሃይ ተበቡ ለተው አንከፈረችኝ አባዬ እሺ የተከበራችሁ ታላንች በሰው ቤት ቅብረር ብላችሁ ቁጭ ብላችኋል አሁን እኛ ቆም ነገር ይዘናል የውነት መተወን ጀምረናል ስለዚህ ምንም ነገር አፋችንን ሳንከፋፈት ቀጥ ብላችሁ ከዚህ ቤት ትወጡልኛላችሁ አይ ምትሉ ሆነ እንዲያንጠልጥዬ ጃችሁ ወጣሉ ወጡልኝ እንዴ በእናንተ ምትክ የፖሊስ ልብስ እንደው ስቅል ባረጉ ደስ ባለኝ አትወጡም ወይ እንዴ እናንተን እኮ ነው ከብር ካሎ ደደላችሁ ህግ ባለበት ሀገር ያሁን የፖሊስ ኃይል በቆምበት እንዴት እንዘረፋለን? ቀድሞ ባልደረቦቼ እና እናተ የተፈጠረውን ነግረውኛል። እውነት ስለተፈጠረው ነገር በጣም አዝኛለሁ። መድኃኒቱን ለማስመለስ እንጥራለን። ጊዜ የለኝም። ረፍዷል። ልቤን ነጠቀኝ። መዳኒቱ ይልብህ ነበር? አዎ። ምናልባት ይሄ ሌባ ካገኛችሁት የነጠቀኝ የማይሰጥ እንደሆነ ንገሩልኝ። በነጠቀኝ መጠን እንደምንነጠቅ። የተጨነቅሽ ትመስያለሽ ከተመሳሳይ ቦታ ተመሳሳይ ክስ እየደረሰን እንዴት የፖሊስ ኃይል ቆማ ያዘርፈናል ይላል ሊገባኝ አልቻለም ፋይሎቹን መርምረህ ውጤት ላይ ድረስልኝ ድንገት ወንጀለኛው አንተ እጅ ከገባ እኔ ጋር አምጣል እሺ እናጅረ ከሰል ምን አማካኝ አሁንም ቁጭ ብላችሁ ድንጋያችሁ ታወቃላችሁ አይደል? ድንጋው እኮ ጎረጎደ። አረ ምንም አላደረገም። ትበል። እዚህ ጋር ነበር ድንጋው። ትሪስ። ቁጭ በል መሬት። እዛው እንዳለ እጅ በጆሮ ራስን በጠክ ይመታ። ትሸርቴን አውልቅ። ተመርከክ ዙርና። ሶብሶፓ። ሶብሶፓ። እሰይ ተመስገን ፖሊስ አንተ የምን ፖሊስ ነው እርሶስ ምሎ ለምንድን ነው ፎቅ ላይ መጣው ነኝ እኔ አሁን እኔ እኮ ሰፈራችን ጠባቂ ያገኘች ብዬ ምንም በቃ መጀመሪያ እርሶ ክብሩትን ጠብቁ ለምን እሱ ክብር ላይ ደርሰው እና ምን ያኮራት አይ አይቀባጥሩ አትኮራም እናቴ ፖሊስ ሆን ደሞ እንትን በሉ አሉ አዳርሶ አሉት ትዮርቂ ለምን ዝም አይሉ ባይኖት ያዩት ነገር ያውሩ ዝም ብለው የሰሙትን ነገር ይቀባጥራሉ ወይ ጉድ ምን እ ዝም ብለው አቦትረፍ ምን ይባላል እንዴት አገኘኝ? የባለ ሁለታዎችን አድራሽ አላጣም ብዬ ነበር። እንዴ ምን ብዬ ልግባ? እኔ አምናህ ነው። እኔ እኮ ውሸታም እኮ ነኝ። ቀዳዳ እኮ ነኝ። ሙት ትርትር ያልኩ ትርትር ጥሩምባ ማረግ የለኝም። አሁን ራሱ ሌባ አባሮኝ ነው የመጣው። ሰማኛ ግባ ግዜ የለኝም። እሺ ሰው መስዬ እኮ ነው። ሳጣ ምን ነው ወላድ በደባብቲ ሰው ሁሉ ቤቱ ቁጭ ብሎ ይላል እኔን ከነሱ መርጠ ሰው መስዬ ስንት ፖሊስ ስንት ወታደር ያለ እኔ እኮ እሺ ይቻገር ቦርን ያለቀች ግዜ ይለ ግባ ላውራ ትንሽ ላውራ አትመን እሺ እሺ ደናል የትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ ወዳጅ ዘመዶቾ ልብስ ኬክ ስጋና እንቁላል ዳይፐርና ማንኛውም የቤት አስቤዛና አላቂቃዎችን ሳውዲ ሪስቶር ላይ ይዘዙ በአንድ ቀን ውስጥ እቃውን እናደርሳለን በብር በዶላር
بيرونا بيتين يوم هاجر جنزب صور ريستور راي مجزات الشلال ملاكيا كزوس دولار ويم زت ناستين برجمرو عندك بدأتو جنرال إذا كباي سلك كتر بتشعب ماسك بات مازازي الشلال ملكام أودام سقاط أيقظ أنت أبو مغواز بيتش بيكي لو يمتسى يو دبدابيو يتزقعي ثوال يدمك سلام تايي سلطة كاردي ساوا لكبار تلكو هداتشو يتملساتشو مون يقلس مكيناو انداي فتش ما دغلنا تيسرى درشا أني كو من المال كباني كوي من دنو ميقا باوك عمن دنو تلك صوتو ياكي تيقظ وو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 
ተዘጋጅ። ይላብል የኔ ጌታ እኔ አልገባሁትም ማለት ማለት አላወቁኝም። እኔ ማለት በጣም ተራ ሰው ነኝ። ተራ ሰው ያቃሉ ምንም ማቅ ዝም ብሎ እንደው እግረም ዝም ብሎ ምኖር ሰው አጣጥም ምንም ማቀው ነገር የለም። እባክዎትን ሌላ ኃላፊነት አይስጡኝ። ይሄን ያዙ። እኔ ይቅርብኝ። ምንም ማቀው ነገር የለም። ወደ ኋላም አይደለም እ ገብተንበታለሁ። እኔ እናንተ ደግሞ አሁን ተውዳይተናል። ባይሆን ቤተሰቦችን ሰላም በለልኝ። እሞ ቆንጆ የት ነው ያለች? በማን ይወጣል? አይ እቴን ታውት በቴ እንትን አፈል እቴ እና ይሄ ምን አገናኙ? ለምን እቴን ሳንሳብኛለ? እኔ እንደው ቢደበቅ ቢደበቅ እንደው ከኔ ይደበቃል። ስንት ነገር አብረን አሳልፈን ደም ባልወልደውም እኮ ልጄ ነው አይደል? ልጅሽ አይደለም ይልልኩ። ምን ደበቅልሽ ደግሞ? ልጅሽ ፖሊስ መሆኑን ነው። እዚ አቺ ምን ምን ነው ነካው? ትርሱ የማለች የኔ ልጅ የኔ? አዎ ማቼ የመጀመሪያ ሰው ያያሉ አይን አሉት። ምን ልብስ እኔ ፖሊስ ምን ነው ነው ወታደር? እሺ አንቺ ልጄ ተዋናይ ፊልም ሰራተኛ መሆኑን ዘነጋሽ እንዴ? እየተወለ ይሆናል ይቀራሉ። ድንቄም ተዋናይ እንዲህም አርጎ የለም። አባዬ የኔ ነገር ለምንድን ነው የማይበላል? ማን ነው ለምንድን ነው የማይዋጥል? ዝም በለው እንዴ። አማን አክተር በቃ ምንድን ነው ይሄ? አንድ ሲን መጫወት ይችላል እዚህ። ዘንድሮ ሁሉ ነገር ተደበላልቋል። ፊልሙም እኮ ግራ ያጋባን ነው። እኔ ደግሞ ይኸውልሽ ልጅሽ ፖሊስ ሆነልሽ ብዬ ዘብቆመልሽ ብዬ እንዴት ደስ እንዳለኝ። ታናይ ዘመቆም አይችልም ያለው ማን ነው? ታናይ እኮ ሁሉ ነገር ነው እኮ። ታናይ ጥልቅ ነገር አለው እኮ። ሐሳቡ ድብዝ ነው፣ ሩቅ ነው በጣም እኮ። እንደናንተ እንደ ወሬ እንደምታምጡት አይደለም እኮ። እንዴ ታናይ ፖሊስ አይሆንም ያልሽ ማን ነው? እስከቢላት ማሚ ያራልኝ ዘቦሽ ነው ገርም ያለሽ። በቃ ተኛው እና ጥብጥቂ። በቃ አሁን ወደ ነገርሽን ጨርሰሻል አይደለም? ንገሪላት ንኪው ቆስቁሽ ሂጂ። አባዬ ያራልኝ ልጅ ወሰዱት። ቁጭ አድርግ። የላቤ ነው እንዴ? ኧረ ወይኔ ወይኔ። አዲሱ ደህና መተኛ አለች። ቢቀርብኝስ መለመላየት ነበር የሚያምርብኝ። ውይ ምኑን ተኛሁት? ሰብ ልቅጠር። ነው ምን ነው? ደመና እየሞኩ ነው። ፀሐይ እየበላው። በልጅነት ፀሐይ ያስሞኩ አይበቃ? በቃ ተነሳው። አይ አልነሳም እናቴ፣ ፖሊዮ ይዞኛል ትንሽ። ፀሐይ ጉድ! ዛሬ ደግሞ ምን ነካ? ይገርማል ይገርማል። ወይኔ አዲሱ፣ ወይኔ አዲሱ። ደህና የምተኛው ልጅ ሰላም ነበርኩ እኮ ለተመደው ልጅ ቁጭ ብዬ
ኧረ ኧረ እንቅልፍን ስጠኝ። አቡሌ አራማት እንት አቡሌ አራማት አቡሌ ክብር ኮፍ ያማለቀ በመዳንል ታስበላኛለ። ምንድነው ማስበላ? እኔ ነው ካስበላኝ። እኔን አስበል። አንተ ነብር በበላ ከማን ደሰረካው? ቃል እኔ ከማንስ ቢሆን ምን አገባኝ? አስዘኝ ኮኔ ነበር። በያዙልኝ፣ ትፍር አርጎ በያዙልኝ። ስማ አንተ ልክስክስ የሰረከው እኮ ኮንገልናት ነው። ከሚስቴ ሄ ከማቴ ሄደ ከማቴ ተሰርቃለ። እኔ ሰሞኑን እንዴት አቃለሁ? ጠንባረሉ አይኔ ኤክስሬ ነው ስትላል ነበር። አይኔ በጠፋ። አሁን ምንድነው ማለት? ወንጌል ሰማ ምንድነው ማለት? እንዴ ታውቃለህ? ጠንባረሉ ነው ታውቃ? ጠንቋደል ጠንቋይ የጠንቋይ ቡዳ ነው እንዴ በለው። ይሁን ከዚህ በኋላ በስራን እናንተ እንድንገናኝ አልፈልግ። አጠገብ እንዳትል። እንደዛ ካልክሽ ሌላ ነገር አልሞክር። ምንም አልሞክር። በስራ ላይ ጨርሻለሁ። በቃ እኔ ከኔ ጋር አትገናኝ ከዚህ በኋላ። እንደተለመደው ኤንጀርባን ይደለ ካሜራ ያስመጣ ከቁርስና ምሳ ማታልፎን 50 እና 100 ይልቃል። ምን አገባህ? በቃ ከዚህ በኋላ በስራ ላይ እናንተ እንዳትል። ምን ማተኛ ነው ወጣት? አንባክቴ ለካማች ይሰርካል ዴባ። ዛሬ ደግሞ ሰላምታም ይልም እንዴ? ምን ነው ምንድነው የተረበሽ ትመስያለሽ? እናቴን በጠራራ ፀሐይ ዘረፏት። እና ብሪያ በኖርኩ ኖሮ። ምን አይነት መከራ ነው? እናትሽ ሌባውን አይተውታል?
بياز ما نورو حقفيت ساي وسد ازاو غا نبره قطقطو مجدل ارا اندس فاي بالين بناتش منو متين ودو ايسرقم ماستمر ممكرا يشال من دي اندزياون يولو رغماننا انتن ليفو اندو بيازم مكرو زكرو مملس نو انجي مجدل طرو نو كاوكو ليباو نامطانا مكرلنيا يتاقوالو ودو ايسرق دي منين متلو تاقال ይሄንን ገንዘብ እና መዳሊት ነው እንዲያስከፈለ ጊዜው ኮልፎል ምንድነው ታረጋ ያላችሁ በማያገባ አትባብኝ መዳሊት ዘም ጊዜ ያልፈበት መዳሊት ምን ነው በእናታችሁ እዚህ ውስጥ አትግባብኝ ያለ ይሄ መዳሊት እኮ ጻናቶች ሆስፒታል እግዚአብሔር ነፍሰ ጥሮች ሆስፒታል መዳሪት እዚህ ውስጥ አትግባብ ይያለው አረ ተው አንድ ሀገር ነው ምን ነው ኢትዮጵያ ውስጥ እንደ እግዚአብሔር ተው ወንድሜ ተው በእናትህ እሱ ነገር ተው ጥሩ አይደለም እኮ እዚህ ስትበላ አይታየም ነበር መጀመሪያ አረ ተው ለሰለ ፓንታሮን ዳርከኝ መጣጫን አጣርች ነበር የኛ ሰዎች እንደዚህ የሚባል ፖሊስ ግን የለም ብለዋል ማንንም እንደዚህ ሸውዱኝ ያቅ ብትለናቱ አስተማረቻሉ ዋጋው ይበዛበታል አስከፍሏል መጋዘን በህገ ወጥ የገቡ መዳኒቶች እንዳሉ ጥቆም አደረሰው ነበር ግቡና ፈትሹ
ይሄድ እንችላለን። አሎ ቀልዱን ያደክበት ነው አይደል? እኔ ደግሞ እነቱን ያደክኩበት ነው። ተመልሰ ያውሽሽከውን አጥራ ማንነቱን ማውቀዋለሁ። በፖሊስ ፍሴም ብትቀልድ ሰማይ ዘብጥያ ምን ወርደው አብረን ነው ቁማን ሄደስተት ነው ብላችሁ እኔ አላላችሁም። እኔ እንደዚህ አይነት ስራ ከዚህ በኋላ መስራት አልፈልግም። በቃ ከእናንተ ግሩፕ እንደውም ወጥቼበታለሁ። በቃ ከፈለክ ተቆምብ። በቃ የሚበቃ እኔ ስለብቻ ነው። እንደ መግባት እኮ መውጣት ቀላል አይደለም። ያቦካም አንተው ራስህ ተጋግረዋል። አንድ ቀን ሰጣለሁ። አለበለዚያ ግን ስጦታን እልክልሃለሁ። የምን ስጦት ሰውዬ? በቃ አምላክ በቃ አምላክ እኔ ነገር አልፈልግም። ይሄን ስራ አልሰራም። በቃ ብያለሁ አልሰራም። እሱ ያንተ ምርጫ ነው። ምርጫን መርጣሃል። ሃሎ ሃሎ የሰውየ ብቻው መንግስት ወድም ረጥ አለቀል ቀበስ በቀኝ ጉድ አለቀ። ይውላችሁ በቃ ወቁት። እኔ የሆነ ጥፋት አጥፍቻለሁ። ድንገት ወጣውበት ልቀር ይችላል። ድንገት ሜዳ ላይ ዝርግፍ ልል ይችላል ወይ ቁጭ ብዬ ሊሆን ይችላል። ላልመለስ ይችላል። ምንድነው አዲስዬ? ምን ሆነሃል? አስጨነቀን እኮ። ተጨንቄ ነው እኮ ማስጨንቃችሁ። ማይ መዘላበዱን ትተህ የሆንከውን አትናገርም እንዴ? ደስ ይለኝ ነበር የሆንኩትን ብናገር። ሰዓት የለም ሰዓት የለኝም እኮ። አበቃልኝ አከተመኝ። ወይ ውድ ወንድሜ አስፈራራን እኮ። አትሞትም አይደል? አይደለም ቀልጅ አንቺ። መሞቴማ እንዳለ ነው። መሞቴ እኮ እንዳለ ነው። ምንድነው የሚያሳስበኝ? አሟሟቴ ክፉ ነው። አቤት ጸሎት። ምን ነው አባዬ? ያ ሁሉ ጊዜ 3 ቀን የሚፈጃች ተረት ከምትነግረኝ፣ ስገባ ሶጣ ጥበብ አትበል ከምትለኝ፣ አሟሟቴን አሳምርልኝ ብለህ ጸልይ አትለኝም ነበር? ድንገት እዚህ ጋር በለኝ፣ እዚህ ጋር በማላውቀው ድፍትልል። ምን ነው ብትመክረኝ? አባት አይደለ ከማን አውቃለሁ? ይህን ጸሎት ስገባ ሶጣ ከምትጨቀጨቀኝ ዝም ብለኝ ይቅርታ ቦርጫሙን አሉት። ምን ሆን ልጅ አዲስ አምልጥ አምልጥ አምልጥ። ምንድነው? ወይኔ ልጄን፣ ወይኔ ልጄን፣ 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 ምን ነካሽ? ወይኔ ኖረ በቦታው አንተ ያለ አልሆነ። ለምንድን ነው እንደዚህ የምትሆነው? ዝም በይ።
አንገትን አስደፋ። ወንድሜ ሁሉ ነገር ያበቃል። ካምፓስ ማልከው ባክሽ ባክሽ እንደሱ አትበይኝ። የምትደርሰልኝ ይመስል በሌለበት ወንድሜ እያልኩ ስጠራ ነበር። ትኑር ታድነኝ ነበር አይደል? ከነዛ አውሬዎች አይደል ወንድሜ? በእናትሽ ትክክል አንተ ነበርክ አይደል? አንተ ነበርክ አይደል? ስደፈር አይደለፍከኝ ወደ እኛ ሰፈር የሚመጣ ሌላ ፖሊስ የለም። ይህ ልብስ አይቼዋለሁ፣ ሻንጣህ ነው። ድረስልኝ እያልኩ ነበር። በፖሊስ ልብስ አይታ ስትነግረኝ ቀነርኩባት ልጄ። እኔ ሌላ ሰው መስለኝ። ማንስ ብትሆን? ሌላ ሴትስ ብትሆን? የሌላ ሰው እህት ነች። ደግሞ ድረስልኝ ወንድሜ ያልኩ ወንድሜ ያለ ይመስሉኛል። ቤቴን ለቃ ውጣልኝ። ይህን በአንተ ቀልድ የተነሳ የስንት ቤት ጨልሟል። በይ ለቃ ውጣልኝ። ቤቴን ውጣልኝ። ይህ ልብስ አንተ አይገባ ቦታው መልሰ። ከየትም ሀገር ሆናችሁ ኢትዮጵያ ለሚገኙ ቤተሰቦቻችሁ እንዲሁም ወዳጅ ዘመዶቻችሁ በግ፣ ፍየል፣ ኬክ፣ አበባ፣ ስልክ፣ ስማርት ቲቪ፣ አልባሳት፣ ግሮሰሪ እና ሌሎችን እቃዎችን ሶደሪ ስቶር ላይ ማዘዝ ትችላላችሁ። ለልደት፣ ለሰርግ፣ ለምርቃት እንዲሁም ለበዓል ለቤተሰቦቻችሁ እንዲሁም ለወዳጅ ዘመዶቻችሁ ሶደሪ ስቶር ላይ ዘዙ። ያዘዛችሁትን እቃ የምንገዛው ከዛው ከኢትዮጵያ ነው። የተቀባይ ስልክ ቁጥርና ስም ብቻ በማስገባት ማዘዝ ይቻላል። እቃው ሲደርስ እንዲጻፍ ወይም እንዲነገር የምትፈልጉት መልእክት ካለ ክፍያ ከመፈጸማችሁ በፊት መልእክት መጻፊያ ቦታ ላይ ማስቀመጥ ትችላላችሁ። አዲስ አበባን ጨምሮ ዋና ዋና የክልል ከተሞችን እናደርሳለን። ቦታው ከክልል ዋና ከተማ ራቅ የሚል ከሆነ ተጨማሪ ጊዜና ክፍያን ጠይቃለን። ሶደሪ ስቶር ይቅርታ እንድታደርግልኝ እፈልጋለሁ። ይቅርታ? ለምን? ለሰረከኝ የሴትነት እድሜ ነው ወይስ
ተሰበርከው እምነቴ። እንዴት ይሁሉ ግዚያት አንተን ለማወቅ እንዳልበቁኝ አላቀ። እኔ ጋር የነበረው አዲስ ለካ እኔ ይዛልኩት ነው። ምክንያቱም የኔ አዲስ አረመኔ አይደለም። እኔ አረመኔ አይደለም። ና የተደበቀው ማንነቱ ወጣ። ብትረጅኝ አልጠብቅም። ብትረጅኝ ግን ደስ ይለኝ ነበር። አንተ ቤት ሲሆን ህመሙ ገባህ አይደል? አሁንም ያቆመኝ የልጅነት ፍቅራችን ነው። አባት እንዳሉት ይህን የስንቱን ቤት አጨልመሃል፣ የስንቱን ሰው ልብ ሰብረሃል። ሂድና እነሱን ይቅርታ ጠይቃቸው። ትንሽ ህመምህን ይቀንስል ይሆናል። ህመሙ ከገባህ ብዬ ነው። እህቴን አደራ። ገልሃታል እኮ። አቤት። ጊዜን በአግባቡ መጠቀም አታውቅበትም አይደል? አንተ ሰውዬ አታስፈራራኝ፣ አታስፈራራኝ። እኔ ሁሉ ነገር አውቅቶለታል። አታስፈራራኝ። ለትንሽ ጊዜ ልሰወር እችላለሁ፣ ካንተና ከቤተሰብ ግን ለአንድም ቀን መራቅ አልችልም። አይነን ከቤተሰቦች ላይ አንሳ፣ እገልሃለሁ። እሱን እናያለን። ልጄ ከማን ነው የምትሸሸው? ከራስህ? አባዬ እኔ የሁሉ ነገር ይፈጠራል ብዬ አይደለም አስቤ ያደረኩት። ልጄ አንድ አባወራ ምን ሆነ መሰለህ፣ ከነ ልጆቹ አንድ ጎጆ ቤት ውስጥ ተኝቶ ነበር። በሩም ክፍት ነበርና ጅብ ሰተት ብሎ ገብቶ የአባወራው እግር መብላት ጀመረ። ልጄ ድንገት ሚስት ትነቃና እንደ መቀስቀስ ብላ ጅብ እኮ እግርህን እየበላው ነው ስትለው ዝም ብለሽ ተኝ፣ እግሬን እየበላ መሆኑን አይቼዋለሁ። እግሩን ጨርሶ ወደ አናቱ፣ ወደ ሚስቱ፣ ወደ ልጆቹ እንደሚራመድ ያልተረዳው አባሉ። ልጄ ያጠፋን አይተን እንዳላየን የምናልፋቸው አይመለከተንም ያል ነው። ልጄ ያ ዝም ያልከው ጅብ እኛ ቤት ውስጥ ገብቶ እህትህን በልቷታል። አባ እሺ፣ የተሳሳትኩትን እስካጠረ ድረስ ከቤት አትጡ። ልጄ መቼም በደንብ በሚጠበቁ ነገሮች አልቀልድ፣ በወታደር ልብስና በባንዲራ
ደህና ዋላችሁ። ብሩክ እሱማ ጥሎኝ ደቆ ልጄ ልጄ እኮ ቤቱን ቀየረ ልጄ ልጄ አፈሩን ቀመሰው ልጄ እሱማ ጥሎኝ ሄደ ልጄ ቀየረ ልጄ ሙሽራዬ ልጄ ጓደኞቹ መጡ ተቀበላቸው እስኪ ልጄ ልጄ አጨክንም እኮ ነበር ልጄ ቀየረ ልጄ ሙሽራዬ ልጄ አጨክንም ነበር ዘንድሮ ጨከነብኝ ልጄ የመላክ ያለ የማየው ወንድሜ ስደፈር አይቶ ዝም አለኝ እውነት የደፈሩኝ ይቅርታ ቢሉኝ አደርግላቸዋለሁ ለሱ ግን በፍጹም በፍጹም አላደርገው። ስለ እሷ አናውራ። እንዲህ ወርቅ ይናፍቀኛል። ልጄ መንገዱ ጠፍቶ ነው? አልጠፋኝም። ምን ልርዳ? አይ አባባ እቺ ነገር ይዤለት መጥቼ ነው ተቀበሉ። ልጄ የተባረከ ልጅ ነው። አይ እንኳን መልካም ሰው አይደለም። ባለፈው በአደባባይ ሲዘረፉ ወይቹት ዝም ስላልኩኝ ለሱ ቅጣት እንዲሆን ይዤ መጣሁ። ታዲያ የሰረቀውን ማን መልስ ያውቃል? ያልሞተ መልካምነት አለው። ለማን መልሶ ብዙ ነገር አበላሽቻለሁ አባ። ልጄ ሁልጊዜም ስለ ውድቀታችን እንወቅሳለን። ግን ጥፋቱ የኛ ነው። አይመለከተንም የሚል በሽታ አገሬን አሟታል። የሚጸጸት ልብ መልካም ነው፣ ይቅርታን ያገኛል። ልጄ ተመልከት፣ ይህንን ብረት አቅልጬ ቀጥቅጬ ወደ ፈለግኩት ነገር አደርገዋለሁ። ሲቀዘቅዝ ግን እንኳን ለእኔ ለሽማግሌው ለአንተም አይመለስም። ብረትን እንደጋለ ነው። አንተም ይህን ስሜት በተሰማ ሰዓት የሕይወትህን መንገድ ታገኘዋለህ። ሕመምህ መንገድህን ያሳያል። ለመልካምነት አይረፍ። አቤት። ስራዬን አጉል እንዳደረክ ህይወትን አቁም ኩል አይደል? አንተ ሰውዬ ለምን ከህይወት አትወጣም? አልሰማኝም ነበር። የመጣው የተሳሳተ ቦታ ነው ብዬ ነበር። አይሉ አንድ እውነት ልንገር፣ በህይወቴ እስከዛሬ ድረስ ምንም ነገር ላይሳካልኝ ቀርቶ ሊሆን ይችላል። እመነኝ፣ ባንተ ግን ይሳካልኛል። ጠቁሜ ዘብጥያ እንድትወርድ ካላደረኩ እኔ ሞቻለሁ፣ አዲስ አይደለሁም። አሁን ተፈላጊው አንተ ነህ። ለፖሊስ የተላከ ፎቶግራፎች አሉ፣ እነሱ ልኬልሃለሁ። ቫይበርን ክፈትና ተዝናናባቸው።
ፍሌ ራሱ ነው ይሄው ልብሱ እንደለበሰ በቁጥጥር ስር ላውለ ህገደዳለሁ ምክንያቱም ማንነታቸውን ያልገለጹ ሰዎች ደውለው እንደጠቆሙ ከሆነ ልብሱን በመልበስ የኮንትሮባንድ ቃዎችን እያስገባ ነው ሌሎችን ብዙ ወንጀሎችን ፈጽሞበታል እኔ ይሄንን አላወኩም ግን ስልኩን ከየፍቅረኛውን ስልክ አግኝቻለሁ ቤቱንም አይቻለሁ አስፈልጊ ከሆነ አሁን ይዣችሁ ሄጄ ላሳያችሁ እችላለሁ መልካም ቀደም አሁን ጤና ይስጥልኝ ጤና ይስጥልኝ አቶ አዲስ እንፈልገን ነበር ወላጆቹ ናቸው አዎ ምን ነው በቁጥጥር ስር ልናውለው ነው የፖሊስ ዩኒፎርም በመልበስ ወንጀሎችን ሰርቷል እርግጠኛ ናችሁ አዎ እርግጠኛ ነን በቂ ማስረጃ አለን በተጨማሪም አከባቢው ላይ የፖሊስ ልብስ ለብሶ ሲንቀሳቀስ ያዩት ሰዎች አሉ አሁን ካለ እንዲወጣ ነገሩት የት እንዳለም አናውቅም እየዋሻችሁ ከሆነ ወንጀለኛን መተባበር ያስቀጣል እዚህ የለም ካባር ነው ቆይቷል አካባቢው ላይ ካለ በቁጥጥር ስር አውሉት ተግባቡ ነበር በመጠን ማንኝ የልጅነት ልብስ በገነት ይውላል ምክንያቱም በሱ ፋንታዚ በቆም ይሰቃያል ሰላም ወጥ ይዘ ልባት ተፈታት ይቅርታ ያሰጥኝ ይሆናል ግን ዳዊት ሰብተረዱ እቴ ካንቹ እጪ ሌላ ሰለኝ ይቅርታሽ እንፈልጋለሁ ይቅርታ አርግልኝ ይሄ ደሞ በራሴ በላሚ ግዘውት ከምስል ላንቺ ንገዘውት እነስ ከሌላ ገዘብ አብጥቶት አይደለም ይገዘውት ያኔ ፑትኩ በር ጋር ቆሚስልሽ ተመልሼ እጄ ቀረውን ብር ያለኝን ሳንቲም አመጥቼ እሰጥሽ ነበር ላንቺ ንይት ይቅርታ አድርግልኝ እ ይኸው ላንቺ ነው እንግዲህ ልጅ ለገኝ ታበኝ ለኔ አንተ ሞተሃል ወንድም የለኝም ደስ አለ ለካ ይታይት ነው ለመረቅ ያቀይ ስትለኝ ነበር ለምን እንደለብሰው ነው ደስ አለ አሸንፍ ድንገት አቅማጥቼ በቅጡ አላለበስኩ አለበላው ይሆናል
ግን ሰውነትን ሰጥቻለሁ። እንዴት ታዲያ አንተ እንዲህ አይነት ሰው ሆንክ? ውጣልኝ። ለፖሊስ ደውላለሁ። ውጣልኝ። ላገኝ ስለፈቀድሽልኝ በጣም አመሰግናለሁ። ግን ምን እንደምልሽ አላውቅም። በጣም ጨንቆኛል። እዚህ ጣራ ላይ ቁጭ ብዬ የማወራው አንድ ፍቅረኛ ነበረኝ። ጀነት ምኞቴ ነው የምነግረው። እኔ ልጅ ነክስ ለካ አድጋለሁ። ልብም መጨከኑን አውቆበታል። ምን አለ ሁሉ ቀርቶ የድህነት መሸሸጌ ፍቅራችንን ባትነጥቀኝ። ለእኔ ቆሽሻል። ክፉ ነህ። የፖሊስ ልብስ ግን ቢቀርብ ይሻላል። አረባክ አልቶ አይቀርብኝ አይደለም። የስንት ክፋት አድርጌበትን የበሰበሰ ዝናብ አፈረ። እኔ ንጹህነቴን እስካላረጋግጥኩ ድረስ ይህን ልብስ መልበስ አላቆም። አንተ ብቻ በስልክ አናግረኝ። አርግም ለኔ ነገር ታደርጋለህ። አሎ አይሉ፣ ጫፏን እንዳትነካት። ከሰው ምን እንደሚለይን ታውቃለህ? ማዘን የሚሉት ነገር አያውቅም። እሱ ቆይ ከኔ ምንድን ነው የምትፈልገው? አንተ ነገር ካልተደጋገመ አይገባህም? ያቆሸሽከውን አጥራ። ደግሞ ቀሩን መድኃኒቶች አሉ፣ እነሱ ታስገባቸዋለህ። ለኪሳራ ካሳ። ይኸውልህ፣ ሻውን ያለበት እንጣ። የፍቅር አምላክ አይን አለው ሲሉ ሰምቻለሁ። ይምራህና አግኘን። እስከዛው ከሷ ጋር ዝናና። አይዱ እንዳትነካት ነገር ያለው። ታቾ ማረጋውን ያቃል። አንተ ብቻ በምነግር አድራሻ ፖሊስ ደውለ ተጠራልኝ። ምን ብዬ ነው ደውለ? አትቦጃቦች አሉ። ምን ነው የፍቅር አምላክ አልመራህም እንዴ? ዝም በል። አባዬ ድረስልኝ አባዬ። ጫፏ እንዳትነካት። ስማ፣ አሁን ሁሉ ለልጄ ፍቅርን አሳያት። ወንጌልን ካሰርክበት ቦታ ፈተ ሰነ አብደር ጎረምሶች ልጅ ፊት ለፊት ይገኛሉ። ልጅ ባባል ታች ፈለፍታፍ ሄሎ፣ የት አካባቢ? ምንድን ነው እየተደረገ ያለው? ቤተሰቦች እንዳንተ ክፉ አሉ። እሺ
ይህን ጭንብልህን አውልቄ ለልጅ እንዴት እንደማሳያት ጨንቆኝ ነበር። ይኸው ቀኑ ደርሶ ግን ቤት ድረስ መጣ። አባዬ ግን ያቺ ያስደፈርካት ልጅ እኔስ ብሆን ኖሮ? አሁን ወንጌል ልቀቃትና ሌላ የቤት ስራን ከቤተሰቦች ጋር ጨርስ። አንተስ የራሴ የቤት ስራ የለብህም? የእኛ ጻድቃ መሳሪያ ምጣ። የስር ጊዜ ሳትጨርስ በአመክሮ ወጥቶ የፖሊስ ስልጠና እንድትወስድ የተደረገው ከአንተ በላይ የፖሊስ ደንብ ልብስ ክብር የሚገባው ይኖራል ብለን ስላላሰብን ነው። በቅንነት ህዝብህን አገልግል። ዝም ብላችሁ እኮ ነው የሁሉ ነገር ለእኔ ያገባል። ሁሉም ነገር ለበጎ ነው። በእኔ ቤት ውስጥ ያንተ መለወጥ ተጽፎ ነበር። ተለወጥክ፣ ትወና ቀረ። የሆነ ፖሊስ ሆንክ። ከዚህ በላይ ምን ደስ የሚል ነገር አለ? እንግዲህ ያው እኔም ተመረጥኩ፣ አሸነፍኩ። ሌባ በዳይ ነገር ለማሳፈታ እንዳመት ታና ቁቁ ዲያዲ አንተ ነህ ሌባ? ልቀቅ! እስካሁን ድረስ ሰርቃለህ? ለአንተ ብዬ ሸቤ ገብቼ ጸጉሬ ልብስ ለእኔ ስትል አይደለም፣ የራስህ ኃጢአት ነው። ሸቤ አስገባ። አቡሌ እኮ ነኝ። ለአንተ ብዬ ሸቤ አልገባ እንዴ? ለአቡሌ ተብሎ የወጣ ህግ የለም። ህግ ህግ ነው፣ ወደ ህግ ቦታ ሳሙ ከንፈሮችሽ ሌላ ጉረምሳ ሲስሙ ሳይ አመመኝ። ታዲያ ይሄ ምን መርዶ ነው? የምስራች ነው። ብሽቅ! ይሄ አቃቁን የምንጋጋበት ቦታ ተፋታችሁ ተደስ አለመኝ ሳሌ አስባለው ቁጭ ብለን ተረጋግጅ እና ቆመን እንጠብቀው። ፍትህ አለ ማለት እንችላለን። አዎ ክቡር ዳኛ፣ አሁን ዋሹ፣ ሙቱላ። እኔ ታዲያ ምን ቤት ነኝ? ለሀገሬ አንድ አሻራዬን ለማስቀመጥ የተከሰት ባለተራ ባለተራ። ሶደሪ ገበያ በመላው ዓለም ለሚገኙ ኢትዮጵያውያን እቃ አቅርቦ፣ ሶደሪ ገበያ ላይ ሻጭ ሆናችሁ ተመዝገቡ። የቃውን ፎቶና ዋጋ አስገቡ። ሶደሪ ቃውን ከናንተ በመቀበል ደንበኛው ያለበት ሀገር ያደርሳል። ሶደሪ ገበያ።
በየትኛውም ሀገር ሆናችሁ ሀገር ቤት ለሚገኙ ቤተሰቦቾ ወዳጅ ዘመዶቾ ልብስ ኬክ ስጋና እንቁላል ዳይፐርና ማንኛውም የቤት አስቤዛና አላቂቃዎችን ሳውዲ ሪስቶር ላይ ይዘዙ። ባንድ ቀን ውስጥ እቃውን እናደርሳለን። በብር በዶላር በዩሮና በየትኛውም ሀገር ገንዘብ ሳውዲ ሪስቶር ላይ መግዛት ይቻላል። መላኪያ $3 ወይም 99 ብር ጀምሮ እንደ ክብደቱ ይጨምራል። የተቀባይ ስልክ ቁጥር ብቻ በማስገባት ማዘዝ ይቻላል። መልካም አውዳመት። እንኳን አደረሳችሁ እንኳን አደረሳችሁ።